የአዲስ አበባ ፖሊስ በከተማችን ባደረገው ጥናትና ክትትል በተለያየ ጊዜ የተሰረቁ ዘጠኝ ተሽከርካሪዎችን በመያዝ ለባለቤቶቻቸው እንዲመለሱ ማድረጉን ገለጸ የተለያየ የወንጀል ድርሻ ያላቸው 26 ተጠርጣሪዎችም ተይዘዋል ምክትል ኮማንደር ጋሻው በዛ ተስፋዬ ዝርዝር አለው በመዲናችን የተሽከርካሪ ስርቆት ወንጀልን ለመከላከል የአዲስ አበባ ፖሊስ የምርመራና የክትትል ቡድን በማቋቋም ተሰርቀው በአዲስ አበባ የሚገኙና ወደ ተለያዩ የክልል ከተሞች ተወስዶ የነበሩ ተሽከርካሪዎችን ለባለቤቶቻቸው ማስመለስ ችሏል በቅርብ ቀናት ውስጥ ብቻ ዘጠኝ መኪኖችን ለባለቤቶቻቸው የተመለሱ ሲሆን ሶስት አይሱዙ ተሽከርካሪዎች በጋራጅ ውስጥ ተፈታተው መያዛቸውን በዚህም ወንጀል የተለያዩ የወንጀል ተሳትፎ ያላቸው ሀያ ስድስት ተጠርጣሪዎች በቁጥጥር ስር በመዋል ተገቢው ምርመራ ተጣርቶ ክስ እንዲመሰረትባ ማቅረባቸው ለሚመለከተው የፍትህ አካል መዝገቡን የላከ መሆኑን የአዲስ አበባ ፖሊስ የተደራጁ ወንጀሎች ምርመራ ዲቪዥን ሀላፊ ምክትል ኮማንደር ያሬድ አለማየሁ ገልጸዋል ክርምት ወራት ላይ ከአምሌ ጀምሮ የተሽከርካሪ ስርቆቶች እየጨመሩ በመምጣታቸው ይህንን የምርመራ ቡድን በማቋቋም የክትትልና ኦፕሬሽን ጋራ በመሆን ወደ ዘጠኝ የሚሆኑ ተሽከርካሪዎችን የማስመልስ ስራ ሰርተናል ከዛ ውጪ ወደ ሶስት የሚሆኑ ደግሞ ተሽከርካሪዎች ሌሎች ግለሰቦች እጅ በመግባት መኪናዎቹ ተበታት ነው ተፈታተው የተገኙበት ሁኔታ ነው ያለው ተሽከርካሪ ከተሰረቀባቸው የግል ተበዳዮች መካከል አግኝተን ያነጋገር ናቸው አቶ ዳንኤል ከተማ የጅማበር ድርጅት ዋና ስራ አስኪያጅ ሲሆኑ ሁለት ተሽከርካሪዎችን ከድርጅታቸው ግቢ የተሰረቁ ሲሆን ለፖሊስ ጉዳዩን ካሳወቁ በኋላ ፖሊስ ተከታትሎ ተሽከርካሪዎቻቸውን እንዳስመለሰላቸው ተናግረዋል ሁለተኛ የግል ተበዳይ የሆኑት አቶ ዳንኤል ደስታው ከሚኖርበት ግቢ ውስጥ ተሽከርካሪያቸውን የማያውቁት ሰው ይዞባቸው ሲሄድ በአካባቢው የወንጀል መከላከል ስራ ላይ በነበሩ ፖሊሶች ጥረት እንደተያዘላቸው ገልጸዋል ከምን ጠብቀው በላይ እኛ ፍንጭም የለንም ድርጊቱ ሲፈጸም የተያዘም ሰው የለም በወቅቱ ምንም በቃ ድፍን ብሎ የጠፋውን ነገር ነው ፈልፍሎ ያገኙት ይህ በጣም የሚደነቅና ወደፊቱም ይበል የሚያሰኝ ነገር ነው ግቢ በር ላይ አቁሜ ሞተር እየሰራ የግቢ በሩን በመዝጋት ላይ እያለው ከወደት እንደመጣም አላየትም መኪናውን ገብቶ ተነስቶ ስለነበር የነዳ ይዞት ሲሄድ የግቢ ሰውም እኔም ሌባ ሌባ እያል እየጮህን ስንከተል ከቅያሱ ወተን አስፓልቱ ላይ ስንደርስ የፖሊሶች ፓትሮል በመኖሩ ወዳው ተከታትለው ሊይዙት ችለዋል። የተሽከርካሪ ባለቤቶችም ሆኑ አሽከርካሪዎች የመኪኖቻቸውን ቁልፍ በጥንቃቄ በመያዝና አስተማማኝ ጥበቃ ባለበት ቦታ በማቆም ንብረታቸውን መጠበቅ እንዳለባቸው ምክትል ኮማንደር ያሬዳ አለማየሁ ተናግረዋል መኪናቸውን የሚያቆሙበት ቦታ ላይ የት ቦታ ማቆም እንዳለባቸው መኪናዎቻቸውን ሲያቆሙ ሴፍ በሆነ ነገር አሁን በር መዝጋት ሞተር ማጥፋት ቆላልፎ የሚሄድ ሁኔታዎች የሉ ለምሳሌ ቅድም ዘጠኝ ብለን ከጠቀስ ናቸው መኪናዎች መካከል ሶስቱ መኪናቸውን ሳይዘጉ ሞተር እንዳበሩ ሳያጠፉ በር ክፍት እንደሆነ ድርሼ ልምጣ ብለው ወደ ጉዳያቸው እንደደረሱ የተወሰዱ ናቸው እንግዲህ የሚያሳየው ለንብረቱ ጥንቃቄ ያለማድረግ ሁኔታዎች አሉ